ሰላም ሰላም እንደምን ዋላችሁ ወዳጆቼ። ዛሬ ይዤላችሁ የቀረብኩት የስዊት ኤንድ ሳወር ዶሮ አሰራር ነው። ስዊት ኤንድ ሳወር ዶሮ አሰራር ብዙ ጊዜ በኤዥያን ኤሪያዎች የምናያቸው ምግብ አሰራሮች ናቸው። ይህንን ለመስራት የሚያስፈልጉን አንዳንድ ነገሮች መጀመሪያ ቤል ፔፐር ወይም አረንጓዴና ቀይ ቃሪያ፣ ሽንኩርት፣ ዶሮ፣ ቺክን ብረስት የዶሮ እንትን አናናስም ያስፈልገናል። እንደምታዩት ኦልሬዲ ተለቅሞ የተከተፈ የተቆረጠ አናናስ አዘጋጅቻለሁ። የስዊት ኤንድ ሳወር ሶስ አለው። በየሱቁ ይሸጣል የራሱ ሶሱ። ስዊት ኤንድ ሳወር ሶስ ማለት በጣም የሚጣፍጥም አይደለም፣ ግን ትንሽ ቆምጠጥ ያለ መቀላቀያ ሶስ ነው። አጠቃላይ አንዳንድ ሰው ያለ ሶሱ መስራት ይችላል። ይሄንን አንዳንድ ሰው በሶሱ ጋር በሁለቱም አይነት እንዴት እንደሚሆን መጨረሻ ላይ አሳያችኋለሁ። መጀመሪያ አሁን ዶሮን አጥበን ማጠብ እንጀምራለን። ዶሮን አጥበን መቆራረጥ እና በትናንሹ መከታተፍ አለብን። ይሄ በሙሉ የቺክን ብረስት ነው። እሱን በሙሉ እዚህ በቃ ላይ አድርጌ አጥበዋለሁ። አሁን እዚህ ጋር እንደምታዩት ዶሮውን በውሃ በደንብ አድርጌ አጥበዋለሁ። ዶሮውን እንደዚህ በደንብ አድርገን ካጠብነው በኋላ ያው በመሀልም ትንሽ አቁሜ ለመክተፍ እንዲያመቸኝ በደንብ አፍቼዋለሁ፣ አጥቤዋለሁ። ወደ መክተፍ እንሄዳለን። አሁን እዚህ ጋር ዶሮውን በትናንሹ አድርጌ እንደ ስጋ አሁን ጥብስ እንደሚጠበሰው እንደዚህ እንደምታዩት በትናንሹ አድርጌ ከትፈዋለሁ። አከታተፉን እንደ ሰው አመራረጥ ይወስናል፣ ግን ትንሽ በጣም ባያንስና መካከለኛ ቢሆን በጣም ጥሩ ነው። ዶሮዎችን ከከተፍኩኝ በኋላ እንደዚህ በቃ አድርጌ እንደገና ደግሞ አጥበዋለሁ። ከዛ ቀጥሎ ባዶ መጥበሻ ላይ ጥዳለሁ እና አገለዋለሁ። መጥበሻው ትንሽ ጋል ሲል በጣም የጋለ እንደሆነ ትንሽ ሞቅ ሲል ዶሮውን እዛ ላይ ባዶውን እጠብሰዋለሁ። ያወጣን በኋላ ታዩታላችሁ። መረቅ ምንም ያወጣን ያኔ እሱን እያጠለልኩ አወጣዋለሁ። ግን አሁን ባዶውን እንዲሁ መጥበሻ ላይ እንዲሁ ይጠበሳል። በደንብ እንዲበስልም ይረዳል። በማንኛውም ሁኔታ ላይ በተለይ ዶሮ በደንብ መብሰል አለበት። በደንብ ካልበሰለ ብዙ የጤና ችግሮች እና በሽታዎች ያመጣል።
አሁን እንደዚህ ዶሮ መጥበሻ ላይ በማድረግ እያማሰል በሃይ ሂት ወይም ከፍ ባለ እሳት በደንብ እንዲጠበስ አደርጋለሁ። እስከዛ ድረስ መከታተፍ ያለብኝ ነገሮች አዘጋጃለሁ። ቀይ ቃሪያ፣ አረንጓዴ ቃሪያ ለአይንም በጣም ያምራሉ፣ ይጣፍጣሉ። ቀይ ሽንኩርት በትላልቁ እንደዚህ ጎረድ ጎረድ አድርጎ ይቀመጣል። ይሄ ለጣዕምም ብቻ ሳይሆን ለአይንም ያማምራል ለማየት። ስለዚህ በተለቅ ነው እንደዚህ የምንሰጠው በጣም ደቆ ወይም እንትን እንዳይል ማለት ነው። እንደምታዩት ዶሮዬም እየበሰለ እንፋሎት ውሃው እየወጣ እንፋሎት እንትን እያለ ነው። ይሄንን ነው የምንፈልገው። ውሃውን እያጠለልን እንደዚህ ባዶውን እያበሰልን እንስያለን። ይህን ምግብ እኔ ብዙ ጊዜ የምሰራው ለልጆቼ ነው። አንዳንዴ አልፎ አልፎ በሳምንት አንዴ የፈረንጅ ወይም ሌላ ምግብ ሲያምር ወይ እንትን ሲል ወጥቶ ከመግዛት ወይም ካላመቸ ቤት ውስጥ በቀላሉ እንደዚህ ሰርቶ ለመብላት ከቤተሰብ ጋር ወይ ለልጆች በጣም ቀለል ያለ ነገር ነው። ከጎኑ አሁን እዚህ ጋር እንደምታዩት ዘይት አዘጋጅቻለሁ። አናናሱንም የተከተፈውን ከጎኑ አስቀምጫለሁ። ዶሮዬም እየደረቀ ነው። እንደምታዩት ሲደርቅ ኮስተር እያለ እየበሰለ ይመጣል። አሁንም ትንሽ ይቀረዋል፣ ግን እየበሰለ ይመጣል። መረቁንም እያጠለልኩኝ ባዶን ምንም ዘይትን ሳላረግ አሁንም አበስለዋለሁ። ተመልካቾቼ አሁን እንደምታዩት ዶሮ እየበሰለ መጣ። ከለሩም ወደ ቡኒ ወይም ወደ መብሰል እየሄደ ነው። የተጠበሰ ከለር እና የምንፈልገው ይሄንን ስናይ ነው በደንብ እየበሰለ እና መብሰሉን የምናረጋግጠው ማለት ነው። እንደምታዩት ዶሮ በጣም እየበሰለ በዚህ ሰዓት አሁን ትንሽ ዘይት ወይም ኦሊቭ ኦይል እጨምርበታለሁ። ምክንያቱም አሁን መረቅ ሁሉ ወጥቶ ውሃው ወጥቶ ስላለቀ መያዝ ጀምራል። ስለዚህ በዚህ ሰዓት ትንሽ ኦሊቭ ኦይል በጣም ጥሩ ነው። ብዙ ጊዜ የሚጠቀመው ነው። ብዙ የጤና ቤኔፊቶች ወይም እንትኖች አሉት እና ትንሽ ተባረክ ይጠቀምበታል። በዚህ ሰዓት ሽንኩርት፣ ቃሪያ ከትፌ ያዘጋጀሁትን እቀላቅለዋለሁ አብረው እንዲበስሉ ጣዕማቸውም አብረው እንዲዋሃዱ። ዶሮ ኦልሬዲ መብሰል ደረጃ ላይ ስለደረሰ አብሮ ቀላቅሎ አብሮ ማብሰል ይቻላል። እንደዚህ እንደምታዩት ማለት ነው። ይሄንን ለትንሽ ጊዜ እንደዚህ አስቀምጬ እንዲበስል አረጋለሁ። እስኪበስል ድረስ እጠብቃለሁ። በዚህ ሰዓት ቅመማት መጨመር፣ ጨው፣ የሁሉ ሰው መቼም የተለያየ ቅመማት አለ። እኔ ብዙ ጊዜ እንደምታዩት ይሄንን አዶቦ ቅመም ነው ጨምረው። ቱርመሪክ አለው፣ ብላክ ፔፐር አለው፣ ሶልት አለው፣ ኦሬግኖ አለው። አራቱም የተቀላቀለ አንድ ነው። ስለዚህ በጣም ይቀላል። ለእንትኑ በጣም የሚያጣፍጠው ብዬ ስለማስብ በጣም ስለምወደው ነው ቤተሰቦቼ ይሄንን ነው በብዛት የምጠቀመው። ከዛ ላይ አናናሱን እጨምራለሁ። አናናስ በጣም የሚጣፍጥን ትንሽ ቁንጥጥ የሚያደርግን ነው። ዋና ዓላማው እዚህ ላይ ስዊትን ሳወር ስንል ዶሮ ይህንን ለመስራት ነው። ሶሱም ይህንን ጣዕም ነው የሚያመጣው፣ ምግቡም ይህንን ጣዕም ነው የሚይዘው። ስለዚህ አናናስ ወሳኝ ነው። አናናሱ ደግሞ መብሰል ያስፈልገዋል።
ፍራፍሬ አይሆንም እዚህ ላይ። ስለዚህ አናናስን እንደዚህ አድርገን አብረን እንጨምራለን። ተመልካቾቼ እንደምታዩት አሁን አንድ ላይ ሁሉም እየበሰለ እዚህ ጋር ማሳያችሁ ከጎን ሰርቼ በፊት ያስቀመጥኩት ሩዝ እና ቂጣ ነው። የስፒኒች በስፒኒች የተሰራ ቂጣ ነው። ሩዙ ስፒናቹ ቂጣው የተገዛ ነው። አንዳንዴ ልጆቼ በዛ አድርገው መብላት ስለሚፈልጉ አብሮ ማባያ ብዬ ያቀረብኩትን እንዲሁ ለማሳየት አጋጣሚ ነው። አሁን መጨረሻ ላይ ከበሰለ በኋላ ይሄንን ይመስላል። ትንሽ ከዛ ላይ ቀንሼ ለልጆቼ በሶስ ነው የሚበሉት፣ እኛ ያለ ሶስ ነው። ስለዚህ ያንን አወጣሁት። ለልጆቼ ሶሱን አረግበታለሁ። እንደዚህ ሶሱ ይመስላል። በጣም ወፈር ያለ እንደ ማር እንትን ያለ ነው። ስለዚህ እንደገና በሳት ደግሞ እሱን አረጋለሁ። ያለ ሶሱ ያለውን ለኛ አርቄ በሶሱ ያለውን ለልጆቼ አረጋለሁ ስለሚወዱ እንደ ማር የሚያያዝ በጣም ጥርጥር የሚያደርገው ነውና ያው የመልሶ የዛን ታም ይገባል። ትንሽ እሱን 1-5 ደቂቃ ሰዓት ላይ ማቆየት ነው። ብዙ ሰዓት አይፈጅም። ሲያልቅ ደግሞ ይሄንን ይመስላል ማለት ነው። ተመልካቾቼ እንደምታዩት ሁሉም ይመስላል። መጨረሻ ላይ ከሩዝ ከማባያ ነገሮች ወይም ከድንች ጋር እንደዚህ አብሬ አቀርበዋለሁ ለራት ማለት ነው። ስላያችሁ ስለተከታተላችሁ አመሰግናለሁ። ሼር፣ ላይክ፣ ሰብስክራይብ በማድረግ ተባበሩኝ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ዋሉልኝ።